ሰሞኑን ያለው የሐዋላ ምንዛሬ ብዙዎችን እያነጋገረና እያስገረመ ይገኛል ታዲያ ብዙዎች ይህንን ሁኔታ በዚሁ ከቀጠለ የጥቁር ገበያ ሐዋላ አሰላሙ አለይኩም ወራህመቱላሂ ወበረካቱ ሰላም ጤና ይስጥልን ክብራትና ክብራን አርማጅ ተመልካቾቻችን በዛሬው ፕሮግራማችን ላይ ብዙዎቻችሁ የምትወዱትንና ብዙዎቻችሁ በጉጉት የምትጠብቁትን የውጭ ሀገራት ገንዘቦች ምንዛሪ ማለትም ዛሬ ነሐሲ 22 2016 ጨመረ ወይስ ቀነሰ የሚለውን ዝርዝር መረጃ አሰናርተን ወደናንተ ይዘንላችሁ ቀርበናል ፕሮግራሙን እስከ መጨረሻው ድረስ ላይክ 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 እያደረጋችው እንድትከታተሉ ይጋበዝን እንዲሁም ለቻናላችን ደግሞ አዲስ ከሆናችው ሰብስክራይብ አድርጉ ነበር ከሆናችሁ ቪዲዮ ላይክ አድርጉት ሀሳብ አስተያየት ካላችሁ ኮሜንት መስጫ ላይ አስቀምጡልን እያልን በቀጥታ ወደ መረጃው አመራን እንግዲህ ክብራን ተመልካቾቼ በዛሬውም እንግዲህ የአሜሪካ ዶላር ዩሮ የስዊስ ፍራንክ የካናዳ ዶላር የኳተር ሪያል የኦማር ሪያል የጆርዳን ዲናር የባህሪን ዲናር የአውስትራሊያ ዶላር የእንግሊዝ ፓውንድ የስዊድን ክሮን የኩዌት ዲናር ድርሃም የሳውድሪያል በዛሬ በዛሬው ዕለት ሲጨመረ ወይስ ቀነሰ የሚሉትን ዝርዝር መረጃዎች እስከ መጨረሻው ድረስ ይከታተሉ እንግዲህ ክብራን ተመልካቾቼ ብዙዎቻችሁ የኳታር ሪያልን በዛሬው ዕለት ቀዳሚ እንዳረጋላችሁ በጠየቃችሁኝ መሰረት በዛሬው ዕለትም ከተለያዩ ዌብሳይት ረገጽ ላይ ባገኘሁት መረጃ መሰረት አንድ የኳታር ሪያል 32 ብር ከ96 ሳንቲም ሲመነዘር 100 የኳታር የኢትዮጵያ ብር በጥቁር ገበያ ሲመነዘር ዘርመዋሉን ከተለያዩ ዌብሳይት ድረገጽ ላይ ያገኘነውን መረጃ በዚህ ሰዓት በዚህ ደቂቃ አስነብቦናል ማለት ነው እንግዲህ ክብራን ተመልካቾቼ በዚህ አምስት ስድስት ቀናት ውስጥ የሐዋላ ምንዛሬ ከወደቀበት እየተነሳ ብዙዎችን እያስገረመ ይገኛል ምናልባትም እኛ የምንነገራቸውና እናንተ የምትልኩት ልዩነት ሊችረው ስለሚኖር እንግዲህ በውስጥ ለውስጥ እየተነጋገራችሁ ዶላር ስንት ነው ዲናር ስንት ነው ድርሃም ስንት ነው እየተባባላችሁ እንድትወያዩ መንገዱን ክፍት አድርገናል እያል ነው በቀጣይ ደግሞ የኩዌት ዲናርን መረጃ ወነናንተ ስናደ በአለማችን በምንዛሬ ደረጃ ቁጥር አንድ የሆነችው የኩዌት ዲናር 394 ብር ከ ሳንቲም ሲመነዘር 100 የኩዌት ዲናር የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን እንግዲህ ዌብሳይቱ አስነብቦናል ሌላው የአሜሪካ ዶላር ነው በዛሬ ሁለት አንድ የአሜሪካ ዶላር 120 ብር ከ39 ሳንቲም ሲመነዘር የአሜሪካ ዶላር አስራ ሁለት ሺ የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን እንግዲህ ዌብሳይቱ ፍንትዋ አድርጎ አስቀምጦልናል ሌላው ዩሮ ነው በዛሬ አንድ ዩሮ ብር ከሰላሳ ሲመነዘር አንድ መቶ የኢትዮጵያ ብር በጥቁር ገበያ እንደሚመነዘር ዌብሳይቱ ፍንትዋ አድርጎ አስቀምጧል ሌላው እንግዲህ ነው በዛ አንድ ሰላሳ ብር ከዘጠና ሳንቲም ሲመነዘር አንድመቶ የሳውድ 3196 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው ሌላው እንግዲህ ዩናይትድ አረብ ኤምሬትስ የዱባይ ድርሃም ነው በዛሬ ሁለትም አንድ የዱባይ ድርሃም ሰ3 ብር ከዜሮ ሳንቲም ሲመነዘር መቶ የዱባይ ድርሃም የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው ሌላው ደረጃ የዓለማችን ቁጥር ሁለት የሆነችው የባህሬን በዛሬ ሁለትም አንድ የባህሬን ዲናር 319 ብር ከ ሳንቲም ሲመነዘር የባህሬን ዲናር የኢትዮጵያ ብር በጥቁር ሲመነ ነዘር ውሏል ማለት ነው ሌላው የጆርዳን ዲናር ነው በዛሬ ሁለት አንድ የጆርዳን ዲናር ብር 69 ሳንቲም ሲመነዘር ብር ሲመነዘር ውሏል ነው ሌላው እንግዲህ ነው በዛሬ ሁለትም አንድ የኦማር ሪያል 310 ብር ከ ሳንቲም ሲመነዘር ብር በጥቁር ሲመነዘር ውሏል ማለት ነው ሌላው የእንግሊዝ ፓውንድ ነው በዛሬ ሁለትም አንድ ኢንግሊዝ ፓውንድ 152 ብር ከሰባ ሳንቲም ሲመነዘር መቶ እንግሊዝ ፓውንድ 15270 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው ሌላው የካናዳ ዶላር ነው በዛሬ ብር ሲመነዘር መቶ የካናዳ ዶላር የኢትዮጵያ ብር በጥቁር ገበያ ሲመነዘር ነው ሌላው ፍራንክ ነው በዛሬ ሁለት አንድ ፍራንክ ብር ሳንቲም ሲመነዘር አንድ መቶ 100 ሲስ ፍራንካ 138 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው ሌላው የአውስትራሊያ ዶላር ነው በዛሬ ሁለቱም አንድ የአውስትራሊያ ዶላር 78 ብር 2 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 7820 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው ሌላው የቻይና ይሁን ነው

በጥቁር ገበያ ሲመነዘር ውሏል ማለት ነው ሌላውና የመጨረሻ መጨረሻው ሌሌ ነው በዛሬው ለት አንድ የቱርክ ሌሌ 3 ብር 57 ሳንቲም ሲመነዘር 100 የቱርክ ሌሌ 357 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን እንግዲህ ከተለያዩ ዌብሳይት ረገጽ ላይ ያገኘነውን መረጃ በአሁኗ ሰዓት በአሁኗ ደቂቃ ሳንጨምር ሳንቀነስ ለናንተ አድማጭ ተመልካቾቻችን ጆሮ አድርሰናል ቪዲዮን ላይክ ላይክ ሸር ሸር አድርጉት እያልን እንግዲህ ከፍጻሜው ድረስ አብራችሁ ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ ወሰላሙ አሌይኩም ወረህመቱላሂ ወበረካቱሁ